አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች፣ ሰዓቱን አጫጭርና የተመረጡ መረጃዎች ይዤላችሁ ቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ለሰዓቱ ከተዘጋጁት መረጃዎች መካከለም ከታላቁ የህዳሴ ግድብ ጋር በተያያዘ ግብጽና ሱዳን አመሻሹን ከባድ መርዶ እንደተረዱ ዛሬ የተሰማው መረጃ መልክቷል። በአንጻሩ በርካታ ኢትዮጵያውያን ደስታቸውን በመግለጽ ላይ ይገኛሉ። ከታላቁ የህዳሴ ግድብ ጋር በተያያዘ አመሻሹን የተሰማውን አስደሳች መረጃ በቀዳሚነት ወደ እናንተ የምናርስ ይሆናል። በሌላ መረጃ መቀሌን ተቆጣጠርኩ የሚለው የህወሃት ኃይል ወደ አማራ ክልል በመዝለቅ ጥቃት ለመፈጸም ሞክሮ ከባድ ሽንፈት እንደተከናነበ ተሰምቷል። ወልቃይትን አላስነካም ያለው የአማራ ልዩ ኃይልም ታላቅ ድል አስመዝግቧል ተብሏል። ይህንን መረጃ በተከታይነት በዝርዝር የምንዳስ ይሆናል። በሌላ በኩል ከፍተኛ ግራ መጋባት ላይ የሚገኘው ህወሃት የሚይዘው የሚጨብጠው ሲያጣ በክልሉ አስደንጋጭና ያልተጠበቀ ነገር መፈጸም መጀመሩ ተሰምቷል። በአንጻሩ የኢትዮጵያ መከላከያ ሰራዊት ዛሬ ባወጣው መግለጫ ከትግራይ ጦርነት ጋር በተያያዘ ያጋጠመውን ያልተጠበቀ ክስተት አስታውቋል። ይህንን ጉዳይ በቆይታችን የምንመለከት ይሆናል። ለቻናላችን አዲስ የሆናችሁ ላይክና ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጠየቅኩ በቀጥታ ወደ መረጃዎቹ አልፋለሁ። የመጀመሪያው ዳረግነው መረጃ ስናቀና ከታላቁ የህዳሴ ግድብ ጋር በተያያዘ ግብጽና ሱዳን አመሻሹን ከባድ መርዶ እንደተረዱ ዛሬ የተሰማው መረጃ አመልክቷል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጀመሩ ተሰምቷል። ሰሞኑን በጣለው ከፍተኛ ዝናብ መሰረት ግድቡ ከትናንት ጀምሮ የሁለተኛውን ዙር ውሃ መያዝ ጀምሯል ተብሏል። ኢትዮጵያ ሁለተኛውን የግድቡን ውሃ ሙሌት ዛሬ መጀመሯን በደብዳቤ አሳውቃናለች ሲልም የግብጽ መስኖ ሚኒስቴር በይፋ አስታውቋል። አልጀዚራን ጨምሮ በርካታ የአረብ ሚዲያዎች ኢትዮጵያ የህዳሴውን ግድብ ሁለተኛ ዙር ሙሌት መጀመሯን በሰበር ዜና ሲዘግቡ ታምሽተዋል። ግብጽ፣ ሱዳንና የአረብ ሊግ አገራት የግድቡን ሁለተኛ ዙር የውሃ ሙሌት በተመለከተ ለሐሙስ ከባድ ቀጠሮ ይዘው ሽር ጉድ እያሉ ባሉበት ሰዓት ሳይታሰብ በዚህ መሃል ከአዲስ አበባ ወደ ግብጽ ካይሮ አንድ ስልክ እንደተደወለ ተሰምቷል። የስልክ መልእክቱም እንዲህ ነበር የሚለው፣ ኢንጂነር ስለሺ በቀለ እባላለሁ። ሀገሬ ሁለተኛውን የውሃ ሙሌት መጀመሯን ላሳውቃችሁ ነው የደወልኩት የሚል ጥሪ። ይህንንም ተከትሎ ግብጻውያን ከፍተኛ መደናገጥ ውስጥ እንደገቡ ተዘግቧል። በአንጻሩ የህዳሴ ግድቡን ሁለተኛ ዙር የውሃ ሙሌት ተከትሎ በርካታ ኢትዮጵያውያን ደስታቸውን በመግለጽ ላይ ይገኛሉ። ወደ ተከታዩ መረጃ ስናቀና ወደ አማራ ክልል ሰርጎ ለመግባት የጣረው የህወሃት ኃይል ተደጋጋሚ ሽንፈት ገጥሞታል መባሉ ተሰምቷል። የኢትዮጵያ መከላከያ ሰራዊት ከትግራይ አካባቢዎች ከወጣ በኋላ ህወሃት ወደ አማራ ክልል ተሻግሮ እንደሚያጠቃ መናገሩ ይታወሳል። በዚህ እቅዱ መሰረት መንግስት የተኩስ አቁም ካደረገ በኋላ ወደ አማራ ክልል ወልቃይት ጠገዴ ለመግባት የጣረው የህወሃት ኃይል በአማራ ልዩ ኃይል ተመቶ ተደጋጋሚ ሽንፈት እያጋጠመው ተመልሷል ተብሏል። ባለፉት አራት ቀናት ባደረጋቸው የማጥቃት ሙከራዎች ተመቶ የተመለሰ ሲሆን ሰኔ 25 ቀን 2013 ዓ.ም መጉ በተባለ ቦታ አንድ ሻምበል የሚገመት ኃይል ይዞ የተንቀሳቀሰው የህወሃት ኃይል ወደ አማራ ክልል ወልቃይት ጠገዴ ለመሻገር ሲጥር በቡድን መሳሪያ ተመቶ ተመልሷል። የህወሃት ኃይል አስከሬኑን ማንሳት ሳይችል አዝረክርኮ ጥሎት ለመሸሽ ተገዷልም ተብሏል። በሌላ በኩል ሰኔ 27 2013 ዓ.ም ከደደቢት አቅጣጫ ተከዜን ለመሻገር በጭነት መኪና የመጣው ኃይል ከነ መኪናው ወንዙን ሳይሻገር በቡድን የጦር መሳሪያ እንደተደመሰሰ መረጃዎች ጠቁመዋል። በዚህ ውጊያ ከ60 በላይ የህወሃት ኃይል እንደተመታ የአካባቢው ምንጮች ገልጸዋል።
ህወሃት ባልተለመደ ሁኔታ በዚህ ውጊያ ተመተም የወደቁ አስከሬኖችን ለማንሳት ከፍተኛ ርብርብ ያደረገ ሲሆን የሚታወቅ አመራር ሳይኖር እንደማይቀርም ተገምቷል። ለዚህ ሽንፈቱ አጸፋ በሚመስል መልኩ ትናንት ከሰዓት ከተከዜ ማዶ ሁለት ጊዜ ሞርታር የተኮሰ ቢሆንም ኢላማቸውን የሳቱ መሆናቸው ታውቋል። ከታጠቀው ኃይል ባሻገር ህወሃት ጸበልተኛ፣ የቤተ እምነት አገልጋይ፣ ለማኝ፣ የልዋጭ ሰራተኛ መስለው በአማራ ክልል በተለይም ጎንደር አካባቢ ተሰራጭቷል የሚል መረጃ ያለ በመሆኑ ህዝቡ አካባቢውን በመቃኘት ለጸጥታ አካላት ሪፖርት እንዲያደርግ ጥሪ ቀርቧል። ይህ በእንዲህ እንዳለ ትግራይ ለነዋሪዎቿ ሲኦል ሆናለች ይለናል ዛሬ የተሰማው መረጃ። መቀሌን ተቆጣጠርኩ የሚለው የህወሃት ኃይል በአዲግራት ለውጥ ተቀብላቸዋል ያላቸውን 200 ንጹሃን ዜጎችን መረሸኑ ተሰምቷል። መከላከያ ከትግራይ ከወጣ በኋላ ጁንታው ለውጥ ደግፋቸዋል የሚላቸው ሰዎችን በግፍ እየገደለ ይገኛል ተብሏል። በተለይም የእንደርታ ወጣቶች በማንነታቸው እየተመረጡ በህወሃት ኃይል በግፍ መገደላቸው ቀጥሏል ተብሏል። ለትግራይ ህዝብ እቆረቆራለሁ ሲል የከረመው ዓለም አቀፉ ሚዲያ ይህንን አሰቃቂ ሁኔታ ከመዘገብ መቆጠቡ አስገራሚ ሆኗል። በተያያዘም በትግራይ ክልል ኤርትራውያን ስደተኞች እየተገደሉ መሆናቸውን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ማስታወቁ ተሰምቷል። ድርጅቱ በትግራይ ክልል በሚገኙ የኤርትራ ስደተኞች ላይ ጥቃት እየተሰነዘረ መሆኑ ሪፖርት ደርሶኛልም ብሏል። በኢትዮጵያ የዩኤንኤችሲአር ቃል አቀባይ ኔቪን እንደገለጹት ከኦንላይንና ከሌሎች ምንጮች በትግራይ ክልል ሽረ ከተማ በመቶዎች የሚቆጠሩ ኤርትራውያን ስደተኞች መገደላቸውን የሚገልጽ ሪፖርት ደርሶናል ሲሉ ለቢቢሲ ተናግረዋል። ቃል አቀባዩ ለቢቢሲ በላኩት ኢሜይል የደረሱንን ሪፖርቶች በልዩ ትኩረት እንመለከታቸዋለን፣ ወዲያውኑ ሽረ ከተማ የሚገኙ የኤርትራ ስደተኞችን ባልደረቦቻችንና ሰራተኞቻችንን አግኝተናል ብለዋል። አክሎም እስካሁን የደረሱን ማናቸውም ክሶች ማረጋገጥ አልቻልንም፣ ነገር ግን የእነዚህን ዘገባዎች ትክክለኝነት ለመገምገም የሚረዱ ተገቢ መረጃዎችን መሰብሰባችንን እንቀጥላለን ሲሉ ገልጸዋል። የመብት ተሟጋቾች ብዙ ስደተኞች በአካባቢው ሚሊሻዎች በጭካኔ መገደላቸውን የሚገልጹ ሪፖርቶች እየደረሱን ነው ሲሉም አክለዋል። ነገር ግን ባለፈው ሳምንት የሀገር መከላከያ ሰራዊት ከትግራይ ክልል መውጣት ተከትሎ በክልሉ ያሉት የግንኙነት መስመሮች በመቆረጣቸው ሪፖርቶቹን ማረጋገጥ አስቸጋሪ አድርጎታል ብለዋል። የኤርትራ ጋዜጠኞችና የሰብአዊ መብት ተሟጋቾች የተለያዩ የአስከሬን ምስሎችን በማጋራት በመቶች የሚቆጠሩ ኤርትራውያን ትግራይ ውስጥ መገደላቸውን እየገለጹ ይገኛሉ። የመጨረሻ ወደ አረግነው መረጃ ስናልፍ የመከላከያ ሰራዊት ከህግ ማስከበር ዘመቻ ሲመለስ ባረፈበትና በየመስመሩ በተጓዘበት ህዝቡ ላደረገው ሁለንተናዊ ድጋፍ የመከላከያ ሚኒስቴር ምስጋናን አቀርባለሁ ብሏል። የሚኒስቴሩ ህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነም ከራሳችን በፊት ህዝባችንን ስናስቀድም ህዝባችን ደግሞ ካለው ዕለታዊ ጉርሱ ቀንሶ ይሰጣል፣ ከምንም በላይ ክብርና ፍቅርን ለለገሳችሁን ሁሉ ምስጋናችን ወደር የለውም ብለዋል። በተለይም ሰራዊታችን እንኳንም ለኢትዮጵያ ህዝብ ዋጋ ከፈልን ያስባለው ጎዳና ላይ ፍራፍሬ ሸጣችሁ ሳንቲም ለማትረፍ ወጥታችሁ ሰራዊታችንን ስታዩ መኪናው ላይ አራክፋችሁ የሰጣችሁ ያተረፋችሁት ፍቅር ነውና እናንተን ይዘን የማንወርደው ቁልቁለት፣ የማንወጣው አቀበት፣ የማንሻገረው ችግርና የማናሸንፈው ጠላት አይኖርም ነው ያሉት። ኮርኔል ጌትነት አክለውም እኛ ከፊት እናንተን ስንጠብቅ እናንተ ጀርባችንን በመጠበቅ ኢትዮጵያን ሁሌም አሸናፊ እናደርጋታለን ሲሉ ገልጸዋል። ህዝባችን የስንቅ ትጥቅና የሰው ኃይል ምንጫችን ብቻ ሳይሆን የሞራላችንም ከፍታ በመሆናችሁም ምስጋናችን ከልብ ነው ብለዋል። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።